ለፍቅር ስል ክፍል 6 የማዳሜ ዘመድ ከቤታችን መሄዱ ለኔ እፎይታ ነው። ባሏ የተወሰነ ስለሚፈራ ከፈጣሪ ጋር ራሴን እጠብቃለሁ። ልጆቹ ካለፈው አንድ አመት ይሻላሉ። ቋንቋም ስለለመድኩ እቆጣቸዋለሁ። ወይ እናገርና እሷ ትቆጣኛለች። ስራውንም ለመድኩት መሰለኝ ቀለል ብሎኛል። ፌስቡክ ስለከፈትኩ ከአንዳንድ ሰዎች ጋር አወራለሁ። እንዴት ደስ እንደሚለኝ ቃል የለኝም። ምክንያቱም አብዛኞቹ እንደኔ ስደተኛ ስለሆኑ እንደሚተዋወቅ ዘመድ ቶሎ ነው የምንግባባው። ከሚያውቀኝ ሰው ግን ማውራት አልፈለኩም። ምክንያቱም የነበርኩበት ሕይወት ስለሚያስጠላ ፍቅርን ግን መፈለጌን አላቆምኩም። ልቤ ላይ ታትሞ ላይጠፋ ቀርቷል። የዛሬው ቀን ላምነው ያልቻልኩት ግን እውነት የነበረ ደስታ ይሁን ድንጋጤ ያላረጋገጥኩት ስሜት ተከናንቦኛል። የፍቅርን የቅርብ ጓደኛ ፕሮፋይል አገኘሁት። ፍቅርን ያገኘሁት እስከሚመስለኝ ተደሰትኩ። ወዲያው የእሱ ጓደኞች ዝርዝር ውስጥ ገባው። እንደጠበኩትም ከፍቅር ጋር ጓደኛ ስለነበሩ አገኘሁት። ልቤ እየመታ አደልጌው እስኪቀበለኝ እንኳን ሳልጠብቅ በውስጥ መስመር ጻፍኩለት። ፍቅር ሳይመልስልኝ ሁለት ቀን ቆየ። በሁለተኛው ቀን ግን መለሰልኝ። በመጀመሪያ ግራ ተጋባ። ከዛ ግን ፎቶ ላኩለት። ይቅርታ ለመጠየቅ ብቻ ሳይሆን ናፍቆኝም እንደሆነ በድምፅ ላኩለት። ባልጠበኩት ሁኔታ ምን ያህል እንደሚወደኝ ነገረኝ። በእኔም ምክንያት ብዙ ነገር እንዳበላሸ ከነሱም አንዱ ሱስ ጀምሮ ያዩት ሀብታም ቤተሰቦቹ ከቤት እንዳስወጡት ነገረኝ። ተላቀስን። ማዳሜ ስትኖር ጠብቄ መደዋወልም ጀመርን። አንድ ቀን ታዲያ እንደተለመደው ደወለልኝ። በደስታ አነሳሁለት። ወሬያችንን ቀጠልን። ይቅርታ አድርጎልኛል። አረ እንዲያውም ራሱን ጥፋተኛ አድርጎ መቅሷል። ከዛ በመሃል ኑንሻ አለኝ። አቤት ስለው በጣም እንደተቸገረ የቤት ኪራይና አንዳንድ ወጪ እንዳጠረው እንባ የተናነቀው በሚመስል አንደበት ነገረኝ። አሳዘነኝ። ፍቅር እኮ መኪና ይዝ የነበረ ዘነጭ ልጅ ነበር። እድሜ ለኔ ብዬ ራሴን ረገምኩኝ። በዛም አጽናንቼው ተለያየን። ግን ስላላስቻለኝ ለእናቴ ልክ ያስቀመጥኩትን 4000 ብር ልልክለት ወስኛለሁ። እናቴ ድሃ ብትሆንም ፍቅር ይበልጥብኛል። በውሳኔ መሰረት ለፍቅር 4000 ብሩን ላኩለት። ፍቅር ደስ አለው። እሱም ደስ ሲለው የኔ ደስታ እጥፍ ሆነ። ፍቅራችን በስልክ ቀጠለ፣ ጦፈ፣ ደመቀ። አሁን አያሳስበኝም። ፍቅር ስለ እኔ አውቆልኛል። ማንነቴን አምኖ ተቀብሏል።
በአረብ መንደፈር እንደሞ ከነውጭ ማንንም ስለማያውቅ ቢሰማስ ብዬ አልፈራም። ፈጣሪ በፍቅር እየካሰኝ ስለሆነ ማመስገን ጀምሬያለሁ። ይገርማል፣ ለእናቴ ከደወልኩ ሁለት ወር አልፎኛል። ጭካኔ! ዛሬ ግን ግድ መደወል እንዳለብኝ ተሰማኝ። ግን ቸግሯት ሲሆን ብጠይቀኝስ ብር ብዬ እየሰጋሁ ዝም ብዬ ቁጥሩን ተጫን ጠራ፣ አይነሳም። በሶስት ሙከራ ስልኩ ተነሳ። እናቴ ናት። ድምጿ ከወትሮ ተለየብኝ። እናቴን አሟታ መሰለኝ። እማ አልኳት። አቤት ልጄ አለችኝ። ምን እንደሆነች ጠየኳት። ግን ምንም ነበር መልሷ። እማዬ ትወደኛለች፣ ግን እኔን አልፎልኝ ማየት እንጂ ብር መጠየቅ ትፈራለች። ከዛ ትንሽ ወንድሜን እንድታቀርብልኝ ጠየኳት። አቀረበችልኝ። ወንድሜ ደህንነቱን ከጠየኩት በኋላ ስለ እናቴ ጠየኩት። ግን የነገረኝ ነገር ትንሽ ይከብዳል። እህቴ እናታችን ታማለች። ባለፈው የላክሽው ብር አባዬ ሳይሞት ለተበደርነው ተከፍሏል። አሁን ግን እናታችን መታከሚያ አጥታ እቤት ተኝታለች። ለምንበላውም ራሱ እጅ አጥሮናል። እኔም ትምህርት መሄድ ትቻለሁ አለኝ። ቅስሜ ተሰበረ። ምን አለ ለእናቴ በላኩት ብሩን ብዬም ተጸጸጥኩ። ከሀያ ቀን በኋላ ደሞዝ ተቀብዬ እንደምልክላቸው ነግሬው በለቅሶ ስልኩ ተዘጋ። ለፍቅር ግን አልነገርኩትም። ብቻዬን ቻልኩት። መኖሬን ትርጉም የሚሰጠው የሚመስለኝ ፍቅር ብቻ ነው። ሰሞኑን ግን እሱም የለም። ምን እንደሆነ ሳይነግረኝ እንኳ ኦንላይን ከገባ ሳምንት ሆነው። ይባስ ህመም ፈጠረብኝ። የእናቴ ህመም፣ የፍቅር ናፍቆት፣ እንቅልፍ ነሳኝ። መተከዝ፣ መጨነቅ፣ ማልቀስ ጀመርኩ። ማዳሜ ግን ግድ የላትም፣ ብቻ ስራዋ ይሰራላት። ፍቅር በጠፋ በ18ኛ ቀኑ ጻፈልኝ። ፊቴ በራ። ለምን እንደጠፋ ስጠይቀው አሞት እንደሆነ ነገረኝ። ደግሞ የረሳሁት ፍቅር ከሴት ጋር እየሳመችው የተነሳውን ፎቶ ፕሮፋይሉን ስጎረጉር አግኝቼ ማናት ብለው የጓደኛው ፍቅረኛ እንደሆነች ነግሮኛል። ስለማፈቅረው ምንም ቢል አምነዋለሁ። ፍቅር የሐኪም ቤት ብር እንደጎደለበትና እንድሰጠው እንደሚፈልግ በግልጽ ነገረኝ። ደነገጥኩ። ለእናቴ መላክ እንዳለብኝና እንደታመመች ነገርኩት። ግን አኮረፈኝ። ብጽፍለትም አይመልስ። አሁን ልቤ ተከፈለ። ደግሜ ላጣው እንደሆነ ተሰማኝ። አፈቅረዋለሁ በጣም። ድሮ ወንድ አውሪ መስሎ በሚመስለኝ ጊዜ ቢያንስ ማፍቀር እንደምችልና መፈቀር እንደምችል አሳይቶኛል፣ ተንከባክቦኛል። እናት ደግሞ እናት ናት። ለአባቴ ባልደርስ እንኳ እናቴን ማዳን ወንድሜን ማስተማር አለብኝ። ግራ ገባኝ። አለቀስኩ።
ያለኝ ምርጫም ማልቀስ ነበር። ዛሬ ጠዋት ማዳሜ ብሩን ስትሰጠኝ አንድ ነገር ነገረችኝ። እሱም በቅርብ አሜሪካ እንደሚሄዱ እኔ እናቷ ጋር እንደምታደርገኝ ነገረችኝ። እኔም የጊዜው ችግሬን እናቴና ፍቅርን እያሰብኩ ነገ የምልከውን ብር ተቀብያት ክፍሌ ገባው። ግራ መጋባቴ አብሮኝ አደረ። እንቅልፍ ለስሙ እንኳን ሳይዘኝ እንዳፈጠጥኩ ነጋ። ተነስቼም የዕለት ስራዬን ጀመርኩ። ደግነቱ እቤት ማንም ስለማይውል የተወሰነ ነፃነት ይሰማኛል። ሰዓቱ ይሮጣል። ፍቅር ግን ምን አለ ደግሜ ባላገኘው፣ ምን አለ ጭርሱን ባላውቀው። ሁሉንም ደግሜ ሳስበው እንደ አዲስ ሆዴ ይብሰኝና ተንሰቅስቄ አለቅሳለሁ። ፈጣሪ የሚወደኝ አይደለም ጭርሱን የሚያውቀኝ አልመስልሽ ብሎኛል። ሁሌ በደልና ስቃይ ችግር የማያጣኝ ፍጡር፣ ተመስገን የምንልበት ቀን ናፈቀኝ። አሁን ማዳም የመጣች ከስራ ጠርታኝም ተመልሳ መውጣት እንደምትፈልግ ነግራኝ ብሩን እንድትልክልኝ ነግሪያት ስለነበር እንድሰጣት ጠይቀችኝ። እኔም በእናትና በፍቅር ልቤ ተከፍሎ ስጨነቅ ስለነበር ሳላስበው ድንጋጤ ወረረኝ። ግን ለእናቴ አይደለሁ፣ ቢያንስ እናቴ ላድን ባይሆን ባያናግረኝም ለፍቅር የሚቀጥለውን እልክለታለሁ። ምክንያቱም ፍቅር ጨካኝ ስላልሆነ ይቅርታ ያደርግልኛል ብዬ ራሴን አጽናናሁት። ብሩን ለእናቴ በላኩ። በሳምንቱ ስደውልላት ምርቃቷ፣ የደስታዋ እንባ፣ ንግግሯ፣ ብቻ ሁሉ ነገሯ ልብ ይነካ ነበር። በቃ ውስጤ ሲረካ ተሰማኝ። የራስን ደስታ ለሰው መስጠት ለካ ደስ ይላል። ይቀጥላል። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላምታዬ ይድረሳችሁ። ለዛሬ ይዤላችሁ የቀረብኩት ለፍቅሬ ስል የተሰኘውን እውነተኛ የኑኑን የህይወት ታሪክ ክፍል 6 ነው። ክፍል 6 በዚህ መልኩ አስደምጫችኋለሁ። ክፍል 7 በቀጣይ በቅርቡ ቀን እንደምለቅላችሁ ለማሳወቅ ወዳለሁ። ለቻናሌ ለቤት አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንዲሁም ላይክ ሼር እያደረጋችሁ ላልደረሰው እንድታደርሱ ስል በአክብሮት ጠይቃለሁ። በጣም አስተማሪና የሚያሳዝን ልብ የሚነካ እውነተኛ ታሪክ ነው። በአንዲት እህት ላይ የኖረችውን በአጠቃላይ ተወልዳ አድጋ አሁን እስካለችበት ደረጃ ድረስ ያለችበትን የህይወት ታሪክ ነው የምታስደምጠን። ያስተምራችኋል፣ ሌሎችን ያስተምራል ብላ ስላሰበች ለእኛ አካፍለናለች። እናንተ ደግሞ እኔ ደግሞ ወደ እናንተ ሳደርስ እናንተ ደግሞ እንድትማሩበትና ሌሎችም እንዲማሩበት ሼር እያደረጋችሁ እንድታደምጡት ስል ግብዣዬ ነው። እንግዲህ ህይወት ውጣ ውረዷ ፈተናዋ ብዙ ነው፣ ሁላችንንም ትፈትነናለች። ይለያይ እንጂ አይነቱ ሁኔታው ይለያይ እንጂ ሁላችንም እንፈተናለን። ምድር ላይ ኖሮ ሁሉ ነገር አልጋ ባልጋ አይሆንም። ስለዚህ የኑኑ የህይወት ታሪክ ሁላችንን ያስተምረናል፣ ጥንካሬ ይሆነናል። በቃ ብዙ ነገር እንማርበታለን። በተለይ ሴቶች፣ ሴት መሆን በራሱ ትልቅ ፈተና ነው እና ውድ ቤተሰቦቼ ለዛሬ ክፍል
6 ነጂ ይላችሁ ቀርብ ያለው ቀጣይ በክፍል 7 የምናገኝ ይሆናል። እንዲሁም ሐሳባችሁን አስተያየታችሁን በዚህ ታሪክ ላይ የተሰማችሁን በኮሜንት መስጫ ሳጥኑ ስር አስቀምጡልን። ክፍል 7ን በጉጉት እንደምትጠብቁ እንደምንጠብቅ ከኔም ጭምር ባለሙሉ ተስፋ ነኝ። ለዛሬ ይላችሁ ቀርብት የሚመስላል። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን። ሁላችሁም በእያላችሁበት ሰላማችሁ ይብዛልኝ። በስደትም በሀገር ውስጥም ያላችሁ ፈጣሪ ይጠብቃችሁ። እኔ ኢትዮጵያ ሰላም ይብዛልኝ። ለዛሬ ይህን ይመስላል። በቀጣይ ክፍል 7 የምንገናኝ ይሆናል። ባይ። በኖርኩባቸው የህይወት ጥቂት አመታቶች የሚያስደስት የሚያስከፋ የሚያበረታ ልብ የሚሰብር የሚጠግን የሚያስለቅስ የሚያስቅ አድካሚ ተራራ አስደሳች ሜዳ በሆነ የህይወት መንገድ ውስጥ አልፌያለሁ። ከነ ስህተቴም ከነ ብርታቴም ህይወቴን ወደዋለሁ።